ሰላም ሰላም ጤና ስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። የሸገር ታይምስ ልዩ መረጃችን እነሆ ተጀምሯል። በዛሬው ልዩ መረጃችን የምንመለከተው ጉዳይ በሀገር መከላከያ ሰራዊት ዩኒፎርም፣ በሰራዊቱ አባላት እንደዚሁም በሰራዊቱ ሲያመይ ትርኢት ቢዝነስ እንደዚሁም ቁማር እየሰራ ስለሚገኘው ራሱንም ሐዋርያ በማለት በይፋ ስለሰየመው እይጩፋ ጉዳይ ይሆናል። ጉዳዩ ትላንት የሀገር መከላከያ ሰራዊት ሲመለዩ ወይንም ፋቲግ የለበሱ ሰዎችን በመድረክ ላይ በካራቲ ፎስ ሰጣለው በሚል ከዛ ባለፈ መሬት ላይ ሲንደባለልና ሌሎችም የመድረክ ጥይንቶችን እየከወነ የሚያሳይ ምስል በራሱ የዩቲዩብ ገጽ ካስተላለፈ በኋላ ጉዳዩ የሀገር መከላከያ ሚኒስቴር በር ድረስ በመድረስም መነጋገሪያ ሆኗል። ቁጣንም ቀስቅሷል። በተከታታይ ጥንቅርም መልከት ይሆናል። እንድታረምጡን ባክብሮት ጋበዘን። በተለያዩ የዓለማችን ጫፎች እጅግ አስደናቂ ጉዳዮች ላይ ዶክመንተሪዎችን በመስራት የሚታወቀው እውቁ የጀርመን ሚዲያ ዶች ቬሌ ወይንም የጀርመን ድምጽ የዛሬ አመት ገደማ በዲሞክራቲክ ሪፐብሊክ ኮንጎ ኪንሻሳ ከተማ በመገኘት በሀገሪቱ የተለያዩ ስፍራዎችም በመዘዋወር እንደተለመደው አንድ ድንቅ ዶክመንተሪ አየር ላይ አውሎ ነበር። በዚህ ዶክመንተሪ አፍሪካ ውስጥ በአቋራጭ ዳብት ማማ ለመውጣት ከሚያስችሉ ቁልፍ መሰላሎች አንዱ በእምነት ሽፋን የሚደረጉ የነብይነት ቅባቶች አንዱና ዋነኛው ነው። የዚህ መስመር ያለፈ የሐዋርያዊ አገልግሎት ወይንም የነብይነት አገልግሎት ከተንሰራፋባቸው ሀገራት መካከል ደግሞ አንዷ ኢትዮጵያ ነች። ዘይት መቀባት፣ አክሮባት በመስራት የብልጽግና ስብከቶችን በመንዛት የዳውን ህዝብ ኪስና መቀነት የሚያስፈቱ ቀልባቸውንም ሰቅዘው ያዙ የእምነት ተዋንያን በሀገራችን ከቅርብ ጊዜ ወዲህ ከነዚህ መካከል አንዱ እይጩፋ የተሰኘው ሐዋርያ ወይንም ራሱን ነብይ ነኝ ብሎ በአደባባይ የቀባው ግለሰብ አንዱ ነው። ግለሰቡ በዚህ መስል ስልት ወደ ሀብት ማማ ተስፈንጥሯል ይባላል። ይሄ በቃ ሲለውም የሀገር መከላከያ ሰራዊት መለየው ወይንም ፋቲግ ለበሱ ግለሰቦችን ፈውስ እሰጥበታለሁ በሚልባቸው የስብከት መድረኮች በማስወጣት በተንቀሳቃሽ ምስል በማቀናበር በማህበራዊ ትስስር ገጾች መልቀቅ ከጀመረ እጅጉን ሰነባብቷል። የተከበረውን የውትድርና ሙያ ለቀልብና ለገበያ መሰብሰብ ያደረገው እይጩፋ ከዚህ ቀደም በተመሳሳይ የቀይ ቦኒት ለባሽ ኮማንዶዎችን ከጀርባው አሰልፎ አደባባዮቹም ነበር ቁጣ ቀስቅሶ ምንም እንኳን ምላሽ ባያገኝም። ይህ ጉዳይ ሲጠራም ሲከተሉት የነበሩ ወታደሮች ከሀገር መከላከያ ሰራዊት የተመለሱ የመከላከያ አባላት የነበሩና የልዩ ኮማንዶ አባላት ቀይ ቦኔት አናታቸው ላይ የሚደፉ የሰራዊቱ የኮማንዶ አባላት እንዳልሆኑ የተረጋገጠ ቢሆንም ሰሞኑን ግን የሰራዊቱን አዲስ ዩኒፎርም የለበሱ ሰዎችን መድረክ ላይ በማስወጣት ወታደሮቹ ምን ነካቸው በሚል አረስት የካራቴ ትዕይንት እያሳየ በመድረክ ላይ ሲፈነጭና ሲፈራገጥ ፈውስ ሰጣለሁ እያለም ሲያውጅ የማሳይ ምስል በራሱ የማህበራዊ ትስስር ዘዴዎች ላይ አሰራጭቷል። በዚህ ጉዳይ ከፍተኛ ቁጣ የተቀጣጠለበት የመከላከያ ሰራዊትም በጉዳዩ ዙሪያ በቅርቡ መግለጫ እንደሚሰጥ የታወቀ ሲሆን እጅግ ጥብቅ አስፈሪና የተከበረ በሆነው በሀገር መከላከያ ሰራዊት ህግና ደንብ መሰረት የሰራዊቱን ዩኒፎርም ወይንም ፋቲግ አጥልቆ የሃይማኖት ተቋም መገኘትስ ይቻላል ወይ የሚለው ጉዳይ እየተፈተሸ ነው ተብሏል። ይህ ጉዳይ ከተቻለስ ራስን በሚያስቀምጥ የሀገር መተማመኛ የሆነውን የሀገር መከላከያ ሰራዊት በሚያስነቅ መንገድ የትርኢት ማዳመቂያ መሆንስ ይቻላል ወይ? ለዚያውም የሰራዊቱን መለየው በመልበስ ጭምር የበርካቶች ጥያቄ ሆኗል። ክሮስት አርሚ ኢንተርናሽናል ቸርች በሚል ሰፊ አደራሽ ውስጥ የተቀነባበረው ይኸው የሐዋርያው ተብየው እይጩፋና የመከላከያ አዲሱን ፋቲግ ለብሰው መድረክ ላይ የሚታዩት ግለሰቦች 150 ሺህ ሰዎች በላይ የተመለከቱት የዩቲዩብ ቪዲዮ የተሰራለት ሲሆን ብራሱ በይጩፋ የማህበራዊ ትስስር ዘዴዎች ላይም ተሰራጭቷል። የመድረክ ትዕይንት የሰራዊቱ አባላት መድረክ ላይ ሲገለባበጡ ሐዋርያ ተብየው በካራቴ ሲያጫውታቸው ራሳቸውን ሲተው ሲንከባለሉ የሚታይበት ምስል የሀገር መከላከያ ሰራዊትን በእጅጉ አስቆጥቷል የተባለው እንደ መረጃችን። የማህበራዊ ሚዲያው ባለሟሎችም ጉዳዩን በሰፊ እያራገቡ ሰራዊቱ ይህንን ጉዳይ ስለምን በዝምታ ይከታተላል በሚል ቁጣቸውን የገለጹ ሲሆን መከላከያ ሚኒስቴር በጉዳዩ ዙሪያ ክስ የማያቀርብ ከሆነ ራሳችን እንደ ዜጋ ግለሰቡን እንከሳለን እስከ ማለትም ደርሰዋል። አስደናቂው ነገር ግን ሰውየው በመከላከያ ሰራዊት አባላት ላይ ወይንም በሰራዊቱ ስም መነገር ከጀመረ እጅግ መሰነባበቱና ሃይ ባይ ያጣ ግለሰብ ሆኖ ነው። እምነት የግልም ሆኖ የታወቀና መከላከያ ሰራዊቱ ከየትኛውም የፖለቲካም ሆነ የእምነት ተቋም ራስን ያገለለ መሆኑ በህጉ በግልጽ ተቀምጦ ባለበት ጊዜ በዚህ ግለሰብ በሚመራው የእምነት ተቋም የሚደረገው ጉዳይ ከቀን ወደ ቀን እየጨመረ መጥቶ ዛሬ በድፍረትና በማን አለበኝነት የሀገር መከላከያ ሰራዊት ዩኒፎርም የለበሱ ወታደሮቹ ምን ነካቸው የሚል ርዕስ ያለው ቪዲዮ በማቀነባበር ለአደባባይ ለማብቃትም የቻለበት ሁኔታ ተፈጥሯል። ሰራዊቱ
የመረጃ ቅኝት አባላትም ሆነ የሥራ ክፍል ይያለው የደንነትና የስለላ ማዋቅርም የዘርጋም ሆኑ የታወቀ መከላከያ ሰራዊት በስሙ ሆነ በግብሩ የላቀ ስፍራ ላይ መገኘት በሚገባው ጊዜ እይጩፋ የተባለው ራሱን ነብይ ያደረገ ወይንም self proclaimed የሆነ የእምነት ሰባኪ ድራማ ሲሰራበት መታየቱ ንጋጤን መፍጠሩ ለዚህ ነው። ይሄው የእምነት ሰባኪ ነው ባይ በሰራዊታችን አርማ መለዩና ስም መነገደ ጀምረው መከላከያ ሚኒስቴር በኦቦለማ መግረሳ ሰራዊቱ ደግሞ በጀነራል ሳራ መኮንን መሪነት ሲታዘዝ ከነበረበት ጊዜ ጀምሮ ሲሆን ዛሬ የመከላከያ ሰራዊቱ በጀነራል ብርሃኑ ጁላ እየተመራ ሚኒስቴሩ ደግሞ በዶክተር ቀናያደታም እየተዳደረ ባለበት ጊዜ ይሄው ድራማ ቀጥሏል። ከመከላከያ ምርሆች መካከል ማንኛውም የሰራዊት አባል የሰራዊቱን ዩኒፎርም ለብሶ ማንኛውንም ፖለቲካዊ ሃይማኖታዊም ሆነ ሌሎች ቦታዎች ላይ መካፈል አይችልም የሚለው በግልጽ ስፍራ ይገኛል። ከመከላከያ ምርሆች ውስጥ ማንኛውም የሰራዊት አባል የሰራዊቱን መለዮ ለብሶ ማንኛውንም ፖለቲካዊም ሆነ ሃይማኖታዊ ቦታዎች ላይ መገኘትና መካፈል አይችልም የሚለው አንቀጽ በግልጽ ስፍራ ይታያል። ነገር ግን ሰውየው ሃይባያጣ ይመስላል በይፋም ማን አለበኝነቱን ይገለጻ ይገኛል። ከሁለት አመታት በፊት ሸገር ታይምስ መጽሔት ሰራዊቱን የሚያዘው ማን ነው እይጩፋ ወይንስ ጀነራል ሳራ መኮንን የሚል ሰፊ ዘገባ ካወጣች በኋላ እሱን ሲያጅብ ነበር ከተባሉና በተንቀሳቃሽ ምስል ወይንም በቪዲዮ ላይ የሰራዊቱ ልብስ ለብሶ ከመታዩ በርካታ ዩኒፎርም የለበሱ መካከል አንዱ ብቻ የሰራዊቱ አባል ሆኖ የተገኘ ሲሆን ሌሎቹ ከሰራዊት ተሰናበቱ ሆነው መገኘታቸውም የሚታወስ ነው። ይግለሰብ ባንድ ወክትም ሰራዊቱን አሰልፎ የኢየሱስ ወታደር ነኝ ያለ ሲያዘምር የተለቀቀ ቪዲዮም በራሱ የማህበራዊ ትስስር ዘዴዎች መስራጨቱ የቅርብ ጊዜ ትዝታ ነው። በእምነት ተቋሙ ስም የተለቀቁ ፎቶግራፎች እንደሚያሳዩት ከሆነ የሀገር መከላከያ ሰራዊት የፌደራል ፖሊስና ሌሎች የፖሊስ ዩኒፎርሞችን የለበሱ ሰዎችን ለፕሮግራሙ ማስተዋወቂያ ማድመቂያና ደረጃውን ከፍ ማድረጊያ ሲጠቀምበት ተመልክተናል። በመረጃ ቅኝቶቻችን ላይ ሸገር ታይምስ የሀገር መከላከያ ሰራዊቱ ጉዳዩን ከትላንት ጀምሮ በቅርበት እየተከታተለ እንደሆነ ከታማኝ መረጃ ምንጮች የሰማች ሲሆን ከነገ ጀምሮ ባሉት ጥቂት ቀናት ውስጥም ሰራዊቱ ይፋ መግለጫ እንደሚሰጥበት ማወቅ ችለናል። ከዚህ ውጪ የመከላከያ ሰራዊት የተለያዩ የአደረጃጀት የመረጃ ቢሮዎችም ሆነ ሚኒስቴሩ በመረጃ የተበሳጨውም ሆነ በቅርበት መከታተል ጀምረው በማህበራዊ ሚዲያ ዘዋሪዎች ጫና እንደዚሁም ቁጣ መሆኑ ተዝብትን ጭሯል። የሰራዊቱ ጀነራል መኮንኖች ምን አባላት በስጭት ላይ እንደሆኑም ነው ይስማናው መረጃ የሚያመለክተው። በመከላከያ ሰራዊቱ ስምና መለዮ የሚነግደው ይኸው ሐዋሪያዊ ነኝ ባዩ እይጩፋ ከዚህ ውጭ ባለው የወንብድና ተግባራትም ተሰማርቶ እንደሚገኝ መረጃዎች ይጠቁማሉ። ይኸውም በህገወጥ የገንዘብ ዝውውር ስሙ ተያይዞ በህግ ፋይል እንደተከፈተበት መረጃዎች ይጠቁማሉ። ሚሊዮኖች ወደ ድህነት ጥቂቶች ወደ ተቀናጣ የሀብት ማማ የሚፈናጠሩባት ምድር አፍሪካ አንዱ ማሳያው ይኸው የእይጩፋነት ራሳቸውን በነብይነት ይሾሙ ግለሰቦች ናቸው። ባቋራጭ ወደ ብልጽግና ለመወንጨፍም ይህንን መሰል የብልጽግና ጎስፕል ወይንም ፕሮስፐሪቲ ጎስፕል አማራጭ የሆነ መጥቷል ባናቸው በጉዳዩ እየተበሳጨ የሚገኙ ወገኖች ልዩ መረጃችን የሰማችን ይመስላል። ውድ የሸገር ታይምስ ቤተሰቦች ስላደመጣችሁን አመሰግናለን። በያላችሁበት ሰነ ጊዜ ሆኑላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።